መረጃው አስደንጋጭ ነው። እህተ ማርያም ወይንም ስንዱ በመዝገብ ስሟ ትዕግስት ፍትሐወቅ ባለቤቷ የሞተው በመኪና አደጋ ነው ብትልም የባሏን አሟሟት በተመለከተ በወቅቱ ሞቷል ተብሎ ከሬሳ ጋር የተጣለውን አስክሬን አንስቶ አቅፎ ሲያለቅስ ሞቷል የተባለው ሰው ግለምን እንዲህ ማድረግ አስፈለገ ብሎ መናገሩን የሚመሰክር ልጅ አለ ሲል መምህር ዘመድኩን በቀለ ይፋ አድርጓል። የአዲስ አበባ ፖሊስ ኮሚሽን ራስዋን ንግስተ ነገስት ያለሽ በመትጠራው ትዕግስት ፍታወቅ ላይ ያስቸኳይ አዋጁን ከመጣስ በተጨማሪ በሌሎች ወንጀሎች በመጠርጠሯ ምርመራውን ማጠናከሩን ዛሬ ረፋድ ይፋ አድርጓል። ተጠርጣሪዋ የትዳር አጋሯ በትራፊክ አደጋ እንደሞተ በትገልጽም የሟች ቤተሰቦች ይስ ለመሆኑ ምንም ማስረጃ ባለመኖሩ ተጨማሪ ምርመራ ይደረግልኝ ማለታቸው ምርመራው የሚያተኩርበት ሌላ ጥመሆኑን የአዲስ አበባ ፖሊስ ኮሚሽን የልዩ ልዩ ወንጀል ዲቪዥን ምርመራ ኃላፊ ኢንስፔክተር በድሉ ግርማ መናገራቸው ይታወሳል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንም እምነቴንና ቀኖናዬን አቃላለች፣ መገልገያ አልባሳቴን ያላግባብ ጥቅም ላይ አውላለች በሚል ያቀረበችው ክስም በምርመራው እየታየ ነው ሲል የአዲስ አበባ ፖሊስ ኮሚሽን ይፋ አድርጓል። ይህ መረጃ ከወጣ ከሰዓታት በኋላ ተጨማሪ ጥቆማ ለፌደራል ፖሊስ ሲል የኦርቶዶክስ ተዋህዶ ተቆርቋሪ የሆነው መምህር ዘመድኩን በቀለ ይፋ አድርጓል። መረጃው አስደንጋጭ ነው። እህተ ማርያም ወይንም ስንዱ በመዝገብ ስሟ ትዕግስት ፍትሐወቅ ባለቤቷ የሞተው በመኪና አደጋ ነው ብትልም የባሏን አሟሟት በተመለከተ በወቅቱ ሹፌሩ የነበረ ሰው ታላቅ ሚስጥር በእጁ ይዟል የሚል መረጃ ወጥቷል። ሞቷል ተብሎ ከሬሳ ጋር የተጣለውን አስክሬን አንስቶ አቅፎ ሲያለቅስ ሞቷል የተባለው ሰው ግለምን እንዲህ ማድረግ አስፈለገ ብሎ መናገሩን የሚመሰክር ልጅ አለ ሲል መምህር ዘመድኩን በቀለ ይፋ አድርጓል። መምህር ዘመድኩን ያጋራውን ሙሉውን ይዘንላችሁ ቀርበናል። ስንዱ ባሏን አደጋ ደርሶበት ነው የሞተውን ያለችው፣ ያውም ጎጃም ውስጥ የመኪና አደጋ ደርሶበት ነው የሞተውን የምትለው የዚህን የባሏን አሟሟት በተመለከተ ፖሊስ ነፍሴ በወቅቱ ሹፌር የነበረውን ልጅ መጠየቅ ነው፣ እሱን ይዞ መመርመር ነው ይላል መምህር ዘመድኩን በቀለ። ከባድ ሚስጥር በልጁ እጅ አለ። ሞቷል ተብሎ ከሬሳ ጋር የተጣለውን አስክሬን አንስቶ አቅፎ ሲያለቅስ ሞቷል የተባለው ሰው ግለምን እንዲህ ማድረግ አስፈለገ ብሎ መናገሩን የሚመሰክር ልጅ ነው፣ ይጠየቅ ሹፌሯ የቀድሞ ሹፌሯ ሲል ይወተውታል። ባሏን ለባሏ ቤተሰቦች ሳትነግር በድብቅ ልትቀብር መሆኗን ያዩ ጎረቤቶቿ ናቸው ለባሏ ቤተሰቦች ደውለው በመጨረሻው ሰዓት እንዲሰሙ የተደረገው። አስከሬኑን ለቤተሰቦቹ አላሳየቻቸውም። አስከሬኑ ሌላ ሰው እንዲሸከመው አላደረገችም። የራሷ ቦዲጋርድ ባለ አጋንንት ዛራሞቹ ናቸው አስከሬኑን እንዲሸከሙ የተደረጉት ይላል መምህር ዘመድኩን በቀለ። እየተንቀሳቀሰን የተቀበረው በዚህም ምክንያት የባሏ መንፈስ እያስጨነቃት ልጆቿን ራሷ ስታጠምቃቸው መክረሟ ይነገራል። ነፍሰ ገዳይ ናት። የገዛ ባሏን የአራት ልጆቿን አባት ነው በቁሙ የቀበረችው። በተለይ ጋሻው የሚባለውን የምስራች የምትባለውን ሄራንና ትዕግስት ጉዳዩን በደንብ ያውቃሉ ይላል መምህር ዘመድኩን አገኘሁት ባለው መረጃ። የስንዱ ወይም የትዕግስት ባል የኤሊያና ሞል ባለቤት ወንድም ነው። የኤሊያና ሞል ባለቤት ለእናቱ ቤት ይገዛል። ሟች ከሀገር እንግሊዝ ሲመለስ ሙሉ ለሙሉ ለቆ መምጣቱን ስለተናገረ አሁን ስንዱ ያለችበትን ቤት በወንድሙ ስም ገዝቶለታል። አንድ መኪናም ገዝቶ ሰጥቶታል። እግሩን ያመው ስለነበረ ነው መኪና ይገዛለት። እናታቸውን ከልጃቸው ጋር እየጦሩ እንዲቀመጡም አደረጉ። ስንዱ ሆዬ ቤቱን ለመውረስና ቤተ ክርስቲያን ለመመስረት ስለፈለገች የባሏን እናት አዋርዳ ከቤት አስለቀቀች። በመቀጠል ባሏን ከነ ህይወቱ ቀበረች። ለአሟሟቱ ምንም አይነት የሐኪም የትራፊክ መረጃም ማስረጃም የለም። እናም ማህበርተኞቹ በሙሉ ነፍሰ ገዳዮች ናቸው፣ ይመርመሩ፣ እንደ ዜጋ ጥቆማም ምክርም እየለገስኩ ነው ይላል መምህር ዘመድኩን በቀለ። ስንዱ ባሏን ብቻ ሳይሆን ሌሎችንም ዜጎች በመኖሪያ ቤቷ ውስጥ አጠምቃለሁ እያለች ከመነኩሴው ጋር የሆነ ነገር እየበጠበጠች በማጠጣት የምስኪን ዜጎቿን ህይወት ማጥፋቷም ይነገራል። ሴትየዋ እልም ያለች ማፊያ ነፍሰ ገዳይ ናት። ያለምንም ስራ ያላሙዲን አይነት ኑሮ የምትኖር ስራ የሌላቸው የቅርብ ተከታዮቿ 30 ሺህ ብር የሚያወጣ
አራት አምስት የሀበሻ ቀሚስ እየቀያየሩ የሚኖሩ ደመጣጮች በገንዘብ እጥበት የሚታሙ ወንጀለኞች ናቸው። አሁን የሶስት ሚሊዮን ብር የገንዘብ ማጭበርበር ክስ ወደ ፍርድ ቤት እያመራ ነው ይላል መምህር ዘመድኩን። አባ ተስፋ ስላሴ ደማቸው እንደሞቀ ነፍሳቸው ሳትወጣ ከሶስት ቀን በፊት ሳልሞት እንዳትቀብሩኝ እያሉ ነው። በጠባቂዎቹ ላይ እንቅልፍ ነስታ አዚም ረጭታ ከነ ህይወታቸው በጉልበት ሰርቃ በተከታዮቿ አሳጅባ እሷ ባልተገኘችበት መነኩሴውን ከነ ነፍሳቸው ደብረ ዘይት ቢሾፍት ወስዳ ያስቀበረችው። ይህንን ራሷ በገዛ አንደበቷ በቪዲዮ ተቀርጻ በትናዋለች። ሲበዛ አረመኔ ጨካኝ ሴት ናት ይላታል መምህር ዘመድኩን በቀለ እህተ ማርያም ወይንም ትዕግስት ፍትሃወቅን። አባ ሰረቀ ብርሃን ከስንዱ ተከታዮች ጋር አስከሬኑን አትወስዱም እንወስዳለን ጭቅጭቅ ላይ እንዳሉ የተቀረጸ የድምጽ መረጃ ደርሶኛል ይላል። አባ ሰረቀ መነኩሴው ቅድስት ስላሴ ካቴድራል ነው የሚቀበሩት ሲሉ፣ የሷ ተከታዮች ደግሞ አይሆንም ደብረ ዘይት ቢሾፍቱ ነው የሚቀበሩት እያሉ ሲጨቃጨቁ በድብቅ የተቀዳ ኦዲዮ ነው። እናም ስንዱ ሲበዛ አረመኔ ናት፣ ጨካኝ ነፍሰ በላ። ስንዱ ብዙ ባለትዳሮችንም አፋታለች። በተለይ ጸጉረ ረጅም ሴት ካየች ደሟ ይፈላል ነው የሚሉት። ዛሩ ያለው መተቱ ያለው ጸጉርሽ ላይ ነው፣ በአስቸኳይ ተላጩ በማለት ጸጉር ስትላጭ የምትኖር የሆነች ላጪ ነገር ናት ይሏታል። የእሷን ኪንኪ ጸጉር እያሰበች ረጅም ጸጉር ስታይ ደንፉ ይይዛታል አሉ። የሞቀ ትዳር ያላቸውማ አድርጋ ስትቀናባቸው ለጉድ ነው ይላሉ የሚያውቋት። በፍቅር ያሉ ባለትዳሮች ገና ስታያቸው ነው ደሟ የሚፈላው። ልክ እንደ ግርማ ወንድሙና አባ ዮሐንስ ድግምት ነው መተት ነው እያለች የስንቱን ትዳር ያፈረሰችም ናት። ፍቺው ብላ ስንቱን ባለትዳር ሲንግል ማምና ዳድ አደረገችው መሰላችሁ? የሚገርመው ነገር ባለትዳሮቹን ካፋታቻቸው በኋላ ሚስትየውን እዚህ ድርሽ እንዳትይትልና ባልየውን ደንገጡሩ አድርጋ አስራ የጓዳዋ ካዳሚ አድርጋ የምታስቀረው ነገር ነው አሉ። የሚደንቀው የጭንገረድ ወንዶች ብዛታቸው፣ በተለይ የመርካቶና የሰፈሯ ልጆች በሆዳቸው መያዟ ደግሞ አስቂ ነገር ነው። አሁን የአዲስ አበባ ፖሊስ ዛሬ መግለጫ አውጥቷል። በመግለጫውም ስንዱ አዲስ ያልተመዘገበ ሃይማኖት በማቋቋምና በባሏ አሟሟት ጉዳይ የወንጀል ምርመራውን ማጧጧፉ ተነግሯል። እሱ መልካም ነው። እኔ ግን ለፖሊስ ነፍሴ እጠቁመዋለሁ፣ የስንዱን ሹፌርና የስንዱን ገንዘብ ያዦች በአስቸኳይ በቁጥጥር ስር ያውል። አሁን መቀሌ በስንዱ መታሰር ሀዘን ላይ ናት። ደረት እየደቃች ሙሾ በማውረድ ላይ ናት። ገብረ ኪዳን የተባለ ከንቱ ትግሬ አሰዳቢ ሽማግሌ ጧ ብሎ ሊፈነዳ ነው። መሐሪ ዮሐንስም በስንዱ መታሰር አንጀቱ አሯል። ህወሓት ራዕይ በማስነገር ሰበብ ስንዱን እንደ ኮንዶም መጠቀሟ ስለቀረባት ልትታነቅ ነው። መቀሌ የመቀሌ መናፍቃን ጨርቃቸውን ጥለው ማበዳቸው ነው። ፖሊስ ነፍሴ ምርመራውን ጠንከር ያድርግ ይላል መምህር ዘመድኩን በቀለ። ጽሑፉን ያጠናቅቃል። የአስቸኳይ ጊዜ አዋጁን በመተላለፍ በመጀመሪያ በቁጥጥር ስር የዋለችው እህተ ማርያም ወይንም ትዕግስት ፍትሃወቅ አሁን ጉድና ጅራት ወደኋላ ነው እንደሚሉት የተለያዩ መረጃዎች እየወጡባት ነው። እውነት ባለቤቷን ከነነፍሱ ቀብራው ይሆን? እንደተባለው በትራፊክ አደጋ ሳይሞት በአንዳች ተንኮልና ደባ ከአፈር በታች ውሎ ይሆን? ይህንን ፖሊስ በምርመራው የሚያረጋግጠውና ፈጣሪ የሚያውቀው ጉዳይ ነው። ለማንኛውም የመምህር ዘመድኩን በቀለን ጥቆማ ለፌዴራል ፖሊስ በሚል ያጋራውን ጽሑፍ ነው እኛም መልሰን ያጋራናችሁ። ስለተከታተላችሁን እናመሰግናለን። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።